ጤና ስጥልኝ ተመልካቾቼ። በሽምብራ ዱቄት ለቁርስና ለመክሰስ የሚሆን ጤናማና ለየት ያለ የፓስታ አሰራር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ፓስቲውን ለመስራት የሚያስፈልገን የሽምብራ ዱቄት፣ ለማጣፈጫ ሰላንችሮ፣ የባሮ ሽንኩርት፣ ቃሪያ፣ ለመጥበሻ ዘይት፣ ለከለር ሩብ ሻይ ማንኪያ እርድ፣ አንድ ሻይ ማንኪያ ቤኪንግ ፓውደር፣ አንድ ሻይ ማንኪያ ጨውና አንድ ሻይ ማንኪያ ቁንዶ በርበሬ ናቸው። ሰላንችሮን፣ የባሮ ሽንኩርትንና ቃሪያውን እንደቅቅ አድርጌ ከተፈ ያዘጋጃቸዋለሁ። ድቅቅ አድርጌ ከተፈ ያዘጋጅቻቸዋለሁ። አቀላቅላቸዋለሁ። አቦን ፊቱ ላይ 2 ኩባያ የሽምብራ ዱቄት አድርጌያለሁ። አንድ ሻይ ማንኪያ ቤኪንግ ፓውደር እና ሩብ ሻይ ማንኪያ እርድ አድርግና አብሬ ነፍቻ አዘጋጃቸዋለሁ። አንድ ሻይ ማንኪያ ቁንዶ በርበሬ፣ አንድ ሻይ ማንኪያ ጨውና ከተፈ ያዘጋጃቸውን አትክልቶቹን አስቀባና በአንድ ከግማሽ ኩባያ ውሃ አቦካዋለሁ። ወደ መጥበሻው ሄዳለሁ። በመጥበሻው ውስጥ 4 ኩባያ ዘይት አድርጌያለሁ። ዘይቱ ሲግል ካዘጋጀሁት ሊጥ በማንኪያ የቆነጠርኩና ቅርጽ እየሰጠው እጠብሰዋለሁ።
ቆንጆ ሆኖ ጥብስ ብሎ በስሏል። እያወጣው በፔፐር ታውል ያደርጋለሁ። እየቀረዘት ካለው እንዲወጣ በጣም ቆንጆና ጤናማ የሆነ የምግብ አሰራር ነው። ለቁርስና ለመክሰስ ሰርታችሁ ሞክሩት። በጣም ነው የምትወዱት። አስተያየት ያገካላችሁ መቀበላለሁ። አመሰግናለሁ። እንደና ሆኖ